ከያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት ጽናት አላማና ፍቅር እንዳለ እንረዳለን ወደ ሀገር ቤትም ደርሶ ትልም እንደሚያሳካ ጉድለት እንደሚሞላ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቂ ደንበኞች አገልግሎትና በክብር ማስረከብ ለኛም ክብራችን በዌስተርን ዩኒየን በደሃብሺል በመኒግራ ማስተርካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሉትን ገንዘብ በተላከሉት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው እና መሰግናለን እንደምን ዋላችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ የኢትዮጵያ ንግድ ባንክ የኮርፖሬትና ልዩ ደንበኞችን በልዩ ሁኔታ ለማገልገል አብይ በሚል የሰየመውን ቅርንጫፍ ወደ ስራ አስገብቷል ባንኩ የኮርፖሬትና ልዩ ደንበኞችን በአብይ ቅርንጫፍ እንዴት ነው የሚያገለግለው የሚለውን ለዛሬ ልናስቃኛችሁ ወደናል ሪፖርተራችን ሀገርነሽ አየልኝ ከቅርንጫፉ ስራ አስኪያጅ ሉሲ ተስፋዬ ጋር ቆይታ አድርጋ ተከታዩን አዘጋጅታለች ተነስተልኝ ሉሲ ተስፋዬ ባላለሁ በኢትዮጵያ ንግድ ባንክ የአብይ ቅርንጫፍ ስራ አስኪያጅ ነኝ ቅርንጫፋችንን ለመጎብኘት ወደ ውስጥ አብራችሁን ተከታተሉ እዚህ ቅርንጫፍ ላይ ለየት ያለ ነገር ምናየው እንግዲህ ከዚህ በፊት ስንጠቀምበት የነበረው ፔፐር ቤዝድ የሆነው ትራንዛክሽን ወደ ፔፐርለስ የሚሄድ ነገር ነው የሚታየው ሶ እዚህ ቅርንጫፍ ላይ ደንበኛ ሲመጣ ለምሳሌ አንድ ደንበኛ ወጪ ማድረግ ሲፈልግ አካውንት ዝድሯል ይጠቀማል ዲፖዚት ማድረግ ሲፈልግ ዲፖዚት ያደረገ በዚህ መልኩ እንቅስቃሴውን ወይም ደግሞ የሚፈልገውን ነገር ከሞላ በኋላ ወረፋ ይሰጣል ወረፋ እንደሰጠው ዌቲንግ ሩም አለ እዛሽ ጋር ቁጭ ብሎ ደንበኛው እስኪጠራ ድረስ ይጠብቃል ማለት ነው ሶ በዚህ መልኩ ከወረቀት የሚሞላ ደንበኛ እዚህ ቅርንጫፍ ላይ አይኖረንም ማለት ነው እንግዲህ ሌላው እዚህ ቅርንጫፍ ላይ የምናየው ትልቁ ነገር ኢንተራክቲቭ ቴለር ማሽን ይባላል ይሄ ኢንተራክቲቭ ቴለር ማሽን ቨርቹዋል ባንኪንግ እንለዋለን እዚህ ጋር አንድ ደንበኛ የትኛውም የባንክ ቅርንጫፍ መሄድ ሳይጠበቅበት በዚህ ማሽን አማካኝነት የሚፈልገውን ሰርቪስ በሙሉ በዚህ ማሽን ይጠቀማል ማለት ነው ለምሳሌ እዚህ ጋር አንድ ደንበኛ ቼክ የተጻፈለት ደንበኛ ከመጣ ቼኩን እዚህ ውስጥ አስገብቶ ይፈልግ ግማሹን ወደ አካውንቱ ቢፈልግ ደግሞ ግማሹን በካሽ አማካኝነት መጠቀም የሚችልበት የቼክ ማስገቢያ ነው እዚህ ጋር እዚህ እንደምትመለከቱት ደንበኞች የዶላር ዩሮ ፓውንድ ሌሎች ፎረን ገንዘቦችን መዘርዘር ቢፈልግ በዚህኛው ማሽን አማካኝነት ኢንተራክት የምታደርግ ቴለር ሪሞት ላይ አለች በዛ በዚህ ቴሌፎን መሰረት እየተደዋወለ የሚፈልገውን አገልግሎት በዚህኛው በኩል ማግኘት ይችላል ሌላው እዚህ ጋር ገንዘብ መቀበያ ነው ይሄ ማሽን ልክ እንደ ኤቲኤም ያገለግላል ደንበኞች ኤቲኤም ካርዳቸውን ይዘው መጥተው በዚህ ማሽን አማካኝነት ገንዘብ ወጪ ማድረግ ይችላሉ ዘን ይሄን ሁሉ ፕሮሰስ ካደረጉ በኋላ ደረሰኝ ሳካስፈልጋቸው ደረሰኝ በዚህ መልኩ ማውጣት ይችላል ሌላው እዚህ ትልቁ እዚህ ጋር ምናገኘው ማሽን ምንድነው ሂሳብ መክፈት ይችላል ሰው ደንበኞች ወደ ባንክ ቅርንጫፍ መሄድ ሳይጠበቅባቸው በዚህ በኢንተራክቲቭ ቴለር ማሽን አማካኝነት ደንበኞች የባንክ አካውንት ወይም የባንክ ደብተር መክፈት ይችላሉ ማለት ነው የቅርንጫፋችን አፍሉዌንት ወይም ደግሞ ኮርፖሬት ከስተመር ምንላቸው ደንበኞች በሚመጡበት ሰዓት ራሱን የቻለ ዌቲንግ ፕሌስ አላቸው እንግዲህ እዚህ የምትመለከቱት የባንካችን ኮርፖሬት ከስተመር እና አፍሉዌንት ከስተመር የምንላቸው ደንበኞች የሚስተናገዱበት ነው ማንኛውም መታወቂያ የያዘ ደንበኛ ሂሳብ መክፈት የሚችል ሪቴል ይባላል ግን ከሪቴል ውስጥ ትልልቅ ደንበኞች የምንላቸው ኢንዲቪዥዋል ሆነው ነገር ግን የሂሳብ እንቅስቃሴያቸው ከፍ ያለ የሆኑ ደንበኞች ደግሞ አፍሉዌንት ብለን ባንኩ ለይቷቸዋል ማለት ነው እነዚህ ደንበኞች ሲመጡ ባንኩ በየሴግመንት አድርጎ በየካታጎሪው ሴግመንት በማድረግ እነዛን ደንበኞች በቅድሚያ ያስተናግዳሉ ሲል የራሱን የሆነ አዲስ ኦፕሬቲንግ ሞዴል
ጀምሯል ማለት ነው። ሰው አፍሬንት መንላቸው ደንበኞች የካሽን ቅስቀሳ ሲመጡ ሲፈልጉ ሚስተናገዱት እዚህ መስኮት ላይ ነው። ቅድሚያም እዛ ወረፋም ሲሞሉ ደግሞ ወይም ደግሞ ቮቸር ማኔጅመንት ሲስተሙ ሲጠቀሙ የመጀመሪያ ቅድሚያ ተስተናግደው በእነዚህ መስኮቶች አማካኝነት አገልግሎት ያገኛሉ ማለት ነው። ሲቪ ኑር ደንበኞች የሚስተናገዱበት መስኮት ነው። ቀደም እንደተናገርኩት በሲቪ ኑር ላይም የራሱን የቻለ አፍሉዌንት ኮርፖሬት ምንላቸው ደንበኞች የሚስተናገዱበት ዴዲኬትድ ፕሌስ አላቸው ወይም ቦታ አላቸው ማለት ነው። ግሪዚ አካባቢ የምናገኘው የኮርፖሬት ደንበኞች የሚስተናገዱበት ነው። አቶ ደርቤ የዚ የኮርፖሬት ካስተመርስ ስራ አስኪያጅ ነው። ከዚህ በኋላ ከሱ ጋር ቆይታ ይኖራቸዋል ማለት ነው። ይሄ የምናየው ክፍል የባንኩ ከፍተኛ ምንላቸው የላርጅ ኮርፖሬት ካስተመር ደንበኞች ማስተናገጃ ነው። ሶ በዚህ ክፍል ውስጥ ደንበኞቻችን የብድር የኢምፖርት ኤክስፖርት አገልግሎት የዶሜስቲክ ባንኪንግ እና በአጠቃላይ የዲጂታል ቻነሉን በተመለከተ ሙሉ አገልግሎት የሚያገኙበት የትም ሳይሄዱ አንድ ቦታ ላይ ሙሉን አገልግሎት የሚያገኙበት ክፍል ተደርጎ ነው የተሰራው። የደንበኞቻችን ቢሮ መመገቢያ ላውንጆች እና መሰብሰቢያዎች ለደንበኞቻችን ብቻ የሚያገለግሉ መሰብሰቢያዎች ደንበኞቻችን ከባየር ከሴለር ከአቅራቢዎችም ወይም ደግሞ ከደንበኞቻቸው ጋር የሚገናኙበት የተለያየ ቦታ ላይ ያሉ ደንበኞቻችን ደግሞ ለራሳቸው ቢሮ አጭር ጊዜ አዲስ አበባ የሚያቆያቸው ነገር ካለ ለ2-3 ቀን የሚያቆያቸው ነገር ካለ ያንን አገልግሎት የሚሰጥበት ቢሮ ተመቻችቶላቸዋል። ሶ በእነዚህ ቢሮዎች አገልግሎቱን ማግኘት ይችላሉ። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ55 ብር ከ1.2 ሳንቲም እየተገዛ በ56 ብር ከ2.2 ሳንቲም በመሸጥ ላይ ይገኛል። በዓለም አቀፉ ገበያ ደግሞ አንድ በርሚል ድፍድፍ ነዳጅ በለንደን ገበያ በ89 የአሜሪካን ዶላር በኒውዮርክ ገበያ ደግሞ በ86 የአሜሪካን ዶላር በመሸጥ ላይ ነው የሚገኘው። የተጣራ ነዳጅ ነጭ ናፍጣ በበርሚል 116 የአሜሪካን ዶላር ቤንዚን ደግሞ 103 የአሜሪካን ዶላር በዛሬው ዕለት እየተሸጠ ነው የሚገኘው። ተጨማሪ አለ። በመጨረሻም በተያዘው የፈረንጆች አመት መጨረሻ የአንድ በርሚል ድፍድፍ ነዳጅ ዋጋ 100 የአሜሪካን ዶላር ሊደርስ እንደሚችል ተገለጸ። የቻይና የቱሪዝም እንቅስቃሴ ያንሰራራ በመሆኑና ከዚህ ጋር በተያዘ የነዳጅ ፍላጎት መጨመር የምርቱ ዋጋ እንዲጨምር ያደርጋል ነው የተባለው። በተለይ በተያዘው የፈረንጆች አመት አራተኛው ሩብ የቻይና ቱሪስቶች እንቅስቃሴም እንደሚጨምር ተገምቷል። ይህም የትራንስፖርት እንቅስቃሴን ያሳድጓል ተብሎ ይጠበቃል። በ2023 መጨረሻ የአንድ በርሚል ድፍድፍ ነዳጅ ዋጋ በዓለም አቀፉ ገበያ 100 የአሜሪካን ዶላር ሊደርስ እንደሚችል ነው ባለሙያዎች እየገለጹ የሚገኙት። ብላክ ጎልድ ኢንቨስተርስ የተሰኘው ተቋም ዋና ስራ አስፈጻሚ ጋሪ ሮርስ በሲያ ፓስፊክ የፔትሮሊየም ጉባኤ ላይ እንደተናገሩት በቻይና የሀገር ውስጥ የአውሮፕላን በረራ ከኮቪድ በፊት ከነበረው 110 በመቶ መድረሱንም ይፋ አድርገዋል። የዓለም አቀፍ የአውሮፕላን በረራ ከኮቪድ በፊት ከነበረው 75 በመቶ ላይ መድረሱን ነው ዋና ስራ አስፈጻሚ የተናገሩት። በቻይና ብቻ የአንድ ቀን የአውሮፕላን ነዳጅ ፍላጎትም በ500,000 በርሚል ሊጨምር ይችላል ተብሏል። የኢብስ ትራንስፖርትም በሲያይ ግዙፍ ኢኮኖሚ ባለቤት በሆነችው ሀገር ይጨምራል ተብሎ እንደሚጠበቅ የዘገበው አርቲ ነው።
ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል ሆናቸው ታየነበርኩ በሰላም አሉ።